ዮሐንስ የኢትዮጵያ ቴሌቪዥን እንደዘገበው ከሆነ ትናንት የፌደራል ፖሊስ ሙስሊሞች በየሳምንቱ አርብ በየመስጊዱ የሚያደርጉትን ተቃውሞ እንዳያደርጉ አስጠንቅቆ ነበር። ዛሬ ምንድነው የሆነው? አዲስ አበባ ውስጥ አንተስ የት ነበርክ? ምን አይተሃል? የፌደራል ፖሊስ ትናንት ባወጣው መግለጫ እንደዚህ አይነት የአክራሪነትን ባለ ያለው እንቅስቃሴ በአገሪቱ እየተካሄደ መሆኑን ጠቅሶ ባንዲራም እየተቀደደ ጭብር የሚደረግ ተቃውሞ ህገወጥ መሆኑንና የአክራሪዎች እንቅስቃሴ መሆኑን በማስጠንቀቅ እርምጃ እንደሚወስድ አስጠንቅቆ ነበረ። ዛሬ በሸራተን አካባቢ ወይም ፍል ውሃ አካባቢ ባለው መስጊድ ነበረ ተቃውሞ ይደረጋል የተባለውና ወደዛ ነበረ ያመራሁት። ከዚህ በፊት በአንዋር መስጊድ እንደነበረው አይነት ቁጥር ባይሆንም እጅግ በርካታ ምዕመናን ነበረ የተሳተፉት። በተቃራኒው ደግሞ በርካታ የፌዴራል ፖሊስ አባላትና የአዲስ አበባ ፖሊስ አባላት እንዲሁም የአድማ በታኝ ፖሊስ አባላትም ተመልክቻለሁ። ስግደቱ ከአለቀ በኋላ ነበረ እንደ በተለመደው ተቃውሞ ድምጽ የሚሰማ የነበረው። ዛሬ ግን ከስግደቱ በፊት ሲቪል የለበሱ የጸጥታ ኃይሎች ከመሃላቸው አንድ በምን እንደተጠረጠሩት ያልታወቀ ሰው ከመሃላቸው ይዘው ሲወጡ ከፖሊስ ጋር አላሁ አክበር በማለት ነበረ ድምጹ ማሰማት የጀመረው። ከዛ ልቀቁት አንለቅም በሚል ከፖሊስ ጋር በተፈጠረው ግጭት ከምዕመናኑ ወደ ፌደራል ፖሊስ አባላቱ ድንጋይ ሲወረውሩ ተመልክቻለሁ። የፌደራል ፖሊስ አባላቱ ደግሞ ምላሽ ለዚህ በቆመት እየመቱ ልጁን ይዘውት ወደ ጊዜያዊ ማረፊያ ፊት ለፊት በነበረው ጊዜያዊ ማረፊያ ወስደውታል። ከዛ በኋላ ድንጋይ መወርወሩ አቆመው ወደ ስግደቱ ተጀመረ። ስግደቱ ከተጀመረ በኋላ እንደተለመደው ተቃውሞ ከስግደቱ በኋላ ነበር የሚቀጥለው። ምንም አይነት ተቃውሞ አላሰሙም። ሁሉም ስግደቱ እንዳለቀ ወደ የቤቱ መመለስ ጀመረ። በዚህ መሃል ግን ሲቪል የለበሱ እና ሚሊተሪ ወታደራዊ ልብስ የለበሱ የፌደራል ፖሊስ አባላት ከመሃላቸው በምን እንደተጠረጠራቸው ባይታወቅም ምናልባትም ድንጋይ የወረወሩት ሊሆን ይችላሉ ተብሎ ይገመታል። ከወንዶችም ከሴቶችም እየለቀሙ ወደ ጊዜያዊ ማረፊያ ሲወስዷቸው አይቻለሁ። እዛ አካባቢ ቆመን ስንመለከት የነበረው በፌደራል ፖሊስ አባላት ገለል እስካደረጉን ድረስ በግምት ወደ 15 የሚሆኑ ሰዎች ተይዘው ሲወሰዱ፣ ወንዶችም ሴቶችም ሲወሰዱ አይቻለሁ። ዮሐንስ፣ ሰዎችን ጠጋ ብለህ ለማነጋገር ችለህ ነበር ወይ? ጸጥታ አስከባሪዎችንስ ምናልባት ስለተያዙትም ሰዎች ሆነ ስለ አጠቃላይ ሁኔታ ለማነጋገር ሞክረህ ነበር ወይ? በዛ አካባቢ ቀረብ ብሎ ማየት አስቸጋሪ ነበረ። ከተበተኑ ሰዎች መካከል ግን ራቅ ብዬ የጀርመን ድምፅ ራዲዮ ጋዜጠኛ ነኝ፣ እንደዚህ በአሁን በነበረው እና ትላንት በወጣው መግለጫ ላይ ያላቸውን አስተያየት ምንድን ነው ብዬ ቢያንስ ከስድስት ሰባት ሰዎችን ለማነጋገር ሞክሬ ነበረ። ፈቃደኛ ሊሆንልኝ ባለመቻላቸው ሀሳባቸውን ማካተት አልቻልኩም። ዮሐንስ፣ ሙስሊሞች ተቃውሟቸውን ማሰማት ከጀመሩ ብዙ ጊዜያት ተቆጥረዋል። መንግስት አሁን ተቃውሞ እንዳያካሂዱ የማገድ እርምጃ በአሁኑ ሰዓት የወሰደበት ምክንያት ምንድን ነው? ስለዚህ የሰጠው ማብራሪያ አለ? ከመንግስት በኩል አጠቃላይ የተሰጠ መግለጫ ባይኖርም ትላንት የተሰጠው የፌዴራል ፖሊስ መግለጫ ላይ እንደተመለከተው የአክራሪነት ዝንባሌ ያላቸው ሰዎች ከውጭ በሚያገኙት እርዳታ አገሪቱን ለማተራመስ የሚደረግ በሃይማኖት መካከል ጣልቃ መግባት የለበትም የሚል ህገ መንግስት ቢኖርም ይህንን ህገ መንግስት መሰረት ያላደረገ እንቅስቃሴዎች በሀገሪቱ እየተካሄዱ ናቸው። ስለዚህ የኢትዮጵያ ባንዲራም እየተቀደደ ነው፣ ሰልፍ እየተደረገ ያለው ህገወጥ ሰልፍ በመሆኑ ይህንን በጥብቅ እናወግዛለንም እርምጃ እንወስዳለንም የሚል ነበረ በፌዴራል ፖሊስ የወጣው መግለጫ። ከዛ በዘለለም ሰሞኑ በወሎ አካባቢ በተለያዩ አካባቢዎች ከወሎ ውጭም ከዚህ በፊት ወሎ ውስጥ የተገደሉት ሼህ ኑር ኢማም ገዳዮቻቸው ለፍርድ ይቅረቡ የሚል ሰላማዊ ሰልፎች እንደተካሄዱ በመንግስት ሚዲያዎች ይገለጹ ነበረ። እንዲሁም ደግሞ ተቃዋሚዎቹ አንዋር መስጊድ በሚያደርጓቸው ተቃዋሚዎች ግድያው ድራማ ነው መባሉ በጣም ስህተት ነው የሚል የሚነቅፉ ሰላማዊ ሰልፎች እንደተደረጉ በመንግስት መገናኛ ብዙሀን በሰፊው ጊዜ ተወስዶባቸው በሰፊው ሲዘገቡ ነበረና ምናልባት መንግስት እርምጃ ለመውሰድ አመላካች ነገሮች ነበሩ የሰሞኑ ዜናዎች። ያው ትናንትና መግለጫ በተሰጠው መሰረትም ነው ዛሬ ያጋጠመው ነገር።